መጥቶቂ አስጠኝሎ አጥ 18 አመት አልሆ ምን አንድ ሁለት አመት ተፈት እኔ ከብሪ መጥቶቂ አንጂ ከብሪ ምን አጠየባ ባንካውት የዶ ምን ደዶ ያገፍ ከሚኖር መስራት የሚገባችሁ እናንተ ቤት በኩል ለሚዲያውን ወጥራችሁ ይዛችሁብንኛ ቤት በኩል እንስራ ወነቱም ጊዜው የለውጥ ነው ነው በቃ ዌልከም ለተቃውን 3 መንግስት አለፋለ መለስ አለማለም እና አብይ እና አረ ቤት ሰበጥኑ ቤት በሚሰራ እንዳንተ አይነት ጋጋ ነው ስትመረጥ ታሰገኝ ምን አልከ አትዞር ማለት በቃ አይ ዞር ማለት ምን ነው ባንዱ እኛ ሰምተናል ዋው! እንዴ ቆሸሸልሽ ባክሽ ትርሽ? ቆሻሻስ ነከረ። ባለቤት ታ። እስቲ ወደ ቢሮ ሰዳትና ስለመስራት ይሉኝ ማለት ነው። እሺ ነው። ይሄ ፌመስ ዶክተር ማለት እንዴ ተቆ እንደምሁሉ ምድር በደከላዩ። ሂደዛ። ሄይ! ሂደዛ። ዛሬ ተሸነፍና ሁለተኛ ቁማር ሁለተኛ ቢቲንግ 5 ሳንቲም አላስይዝ በበነ ዘርበ ልጅ ይበታንች ደሙ ሴትዮ ሰውዮ ባሩ ገብቶ የተንጎማለለልሽ ነው ሰዓቱ ረፍዷል ኦ የኔም ቤት ላይ እንዳንቺ አልደላኝም እሺ ብዙ ስራ ሰርቼ ነው የመጣው ምን ነው ከተማውን ማስተዳደር ነው የሚያልሽ ነው ትራምፕ ነው ወይተርነቱን ያስተማርሽ ለሱ ሙቀን ነው ያስተሻል ራሴ ዝግን ዘመን ደሞዝን ያሰሱ እየተበላው መታው መታው እንዴ ነው ለዚህ ለምትቃጣይባት ኳስ እዚህን ኳስ እዛን ኳስ ዜና ላይ ኳስ ምን ኳስ ምንድነው የሚጠቅምሽ እንዴ ለምታሪበት ኳስ ደጋግመሽ ድጋፍሽ ቁማር መበላትሽ ነው ኮሜደር ነው እንኳን ደጋግም መጠጠረላስ በእናሽን ዘርበል ሊይበት ሴትዮ ይሄ የሰራተኞች ክፍል መሰለኝ እዚህ ልብስ የመቀየር መብቴ መብት በጣም መብት ታቂያለሽ የህፃናት ነው የሴቶች ነው የፌደራል ነገሩ እከክሊ ለከክሊ የሚል የመብት ድርጅት የለም እንጂ እሱ ነበር ላንቺ የሚገርም ሽም
ነው ቤቱ ክሎ ኮርነር ነው። በዚህ ቲቪ አይደለም ነገሩ። አጁዛ አርቲስት ነው። እኔ መኝታ ቤት ቲቪ በኢብሮ በቀረረ የምትታይ ቲቪ ውስጥ ነው። እሺ ምታው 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 እና ዘርበኝ ናች ደርግበት። ወይኔ ወይኔ ምን አይነት ሸፋፋ ነው። አቤት ከተቀጡት ዳት ነው የታመማ ጠይቂም የተጣላ ታስታርቂ በትክሲያናት ስሚ ምን አይነት የምንሰራ ነው አንቺ በዚህ ሰራ ሰርተሽ ምን ልታመጪ ነው እንዴ አልባሌ ቦታ ከመዋል ብለህ ተደራጅተን ስራ ጀምረን አንቺ የመንግስት ምክር አልሰማ ብለሽ በላይ በላይ ወለድሽ እንደሆነ እኔ ሰርቼ መለወጥ አልችልም አንቺ በዚህ ድሜሽ ሰርተሽ ምታመጪ ለውጥ ሳይሆን ጉንፋን ቁጭ አንቺ አሁን ሰርተሽ ቤት ልገሽ ነው መኪና ልገሽ ምን ለውጥ ልታመጪ ይቆጥቡ ይሸለሙ ሲባል አልሰማሽም ቤት ባልገዛ እሸለማለሁ። ይኸውልሽ አታስጩኝ። አሁን ቀጥ ብለሽ ልጆቹን ይዘሽ ወደ ቤት ሂጂ። አልሄድም። በይ ነግሬሻለሁ። ልጆችሽን ቀጥ ብለሽ አስተምሪ። አረ ተይ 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 አንቺ ሴትዮ ተይ ተይ። ስሚ 9 መጠረጊያ ነው በልጆቹ በሰራተኛው ተቀብያለሁ። ልሽጣው ምን ልሽጣው? አንቺ ሴትዮ እያበድሽ ነው እንዴ? ታጀብ ነጋዴው ስኬት ያመጣል የገበያ ተሰስር ነው። የገበያ ተሰስር? አንቺ ሴትዮ እያበድሽ ነው እንዴ? ሆ ታይ ታይ እንዴ ሸጣው። አረ ታንቺ ሴትዮ አረ ታይ ታይ እያበድሽ ነው ታይ። ስራ ጀምሬያለሁ ምን አይነት ጣጣ ነው? ባይ ታይኝ ታይ አጨብጭቂኝ። ኦ ሆ ብቻ መፈክር ይዞ ከፊት የሚቀርም ሰው ከተገኘ ሁሉም የጅምላ ጨዋታ እሱን ተከትሎ መጮህ። አሁን የመፈክር ዘመን ሳይሆን የመመርመር የመጠርጠር ዘመን ነው። ከመፎከር መጠርጠር ጥሩ መፈክር ግን እያወራን ያለነው ስለ ማስቲካ ያውም ስለታሸገ ሳይሆን ታኝኮ ስለሚተፋው ማስቲካ። አዘ ድሮም እኮ ካብ ወደ አፍ የሚገባው ሳይሆን ካፍ የሚወጣ ነው የሚያበላሽው። ማንም ሰው እንደራሱ
አንኩና አላምጦ እንደመሰለው የሚጠፋው ቃል ቆኖ ሀገር ይያመሰያል። ለምን ነው ማንግባባው? አሁን እየተወራ ያለው ስለማስቲካ ነው። አኛኛኛኝ ተብሎ ታኝቆ ስለሚጠፋ ማስቲካ። ይሄን ፖለቲካ ነው የምታወራው? ጋሽ ሞገስ ሰማኛለህ? አሁን ማስቲካ ማግኘት ክልክል ነው ብለህ ትለጥፋለህ አለጥፍም? ለምን አገር ውስጥ ይወርቃ ያለች? እኔ ጋዜጣ እያነበብኩ ነበር ያለው። ማንበብ ጥሩ። ስንቶቹ ናቸው የማይረባ ወሬ እያወሩ ይህን ወንበር ሙጥኝ ብለው ሌላ ሰው ሳናስተናግድበት የቀረው? ተመልከት እስኪ በየጠጋጡ ጉም የለጥፉትን ነገር የሚለጥፉትን ማስቲካ ተመልከት። እኔ መፈቅፈቅ ስራዬ ነው፣ ችግር የለብኝም። ግን እየሳሳና እየተበላሸ ያለው የአንተ ወንበር ነው። እውነቱ እኮ አየህ፣ ሴቶችን ያላካተተ ፖለቲካ የውሃ ላይ ቁመት ነው። ማስቲካ ማግኘትን ማላመጥን አኝቆ መጥፋትን ወንበር እንዴት እንደምናሳጣ ሰማ። የራስኮ ፖለቲካ እንዴት እንደመሰጠረችሁ ታያለ። አንተ ሰው የምንድን ነው የምታወራው? የምን ፖለቲካ ነው የምታወራው? አታነካካኝ፣ እኔ የስድስት ልጆች እናት ነኝ። ጋሽ ሞገሴ ግን ያልኩት ገብቷል አይደል? ገብቶኛል። እሺ ቆይ ሆዳም እንጂ ሀብታም ምግብ ሆኖ አያውቅ። ዶክተር ለሀብታም እንደምታዘዝለት ድህነት እኮ ስጋ ትብላ፣ መጠጥ አጠጣ፣ ተንቀሳቀስ፣ አትኮፈስ አይደል የሚባለው? አይገርምሽም? ገና እበላለሁ። ለአንድ ራሴ ነው የምኖረው። ብቻውን የበላ ብቻውን ይሞታል ሲባል አልሰማሽ? አንቺማ ልጆች ይከተሉሻል። እባክሽ አንቺ በልጆቼ ቀልድ አላውቅም። እሺ እንኳን ወለድ እንኳን ወለድ ካልሆነ ባይሆን እናንቺ አይሆኑ። አንቺ እኮ እንኳን ፈለፈልክ ነው ማለት ያለብሽ። ስድስት ልጅ ዘጠኝ ቤተሰብ ይከብዳል። በኢትዮጵያ ኑሮ ይከብዳል። እንኳን አሁን ስድስት ብዙ ቁጥር ነው። የሀገሪቱ ሀብት የሰው ብዛቷ ነው አላላችሁ? የቀደም ሳይንስ ያልገባችሁ ቤቱን ቀባሪ አስመስሉት። ግን ለምንድን ነው ሆስፒታል ነጭ የሚቀባው? ብሎክሴ ቢጫ የሚለብሰው፣ ሙሽራ ነጭ የሚለብሰው? ታውቁ ነበር የሚገርም ሁለተኛ እንደውም አይኝ ቢያ ቢዞር እንደውም እንደኔ ነሲ
ወይ ምን ልበል? አንድ አንዴ ተሰብስቦ ከመጠለ ይደረግ ይችላል። እሷራት እንዴት ታስቀደኝ ይመስላል? እዛም ሳብ ያጨጋው። ሱን ይያታይ አሶ ነው። ግን እንደዚህ ያደርጋል? አረ እኔ ማቀው ነገር የለም። እና ምን ሰጣቂ ነው 6 ይወለሽ? እሷ አንቺን አይመለከት። ይገጥሙ ቢስጭ አኔ እንዳንቺ እኮ ፉንጋ አይደለሁም። እንዳንቺ ፉንጋ አልሰጥም። የት ዳርሻውን ወጣች ወጣች አጎጣ ወጣች የብረት መዝጊያ ማሻ መጣች እየተባልክ አደግኩ ሰው ነኝ። ይገባሻል? ውለጂ ክበጂ ሽንትሽ ዛዘርሽ ግዛ እየተባልክ አደግኩ ሰው ነኝ። ይኸውልሽ 14 ልጆቼ ሰብስቤ ከተባባል ገባ ይኔ 12 ልጅ ይኖረኝ ነበር። ይገርምሻል? አንበሳ እና እዛ ተፋተሽ ንብረትሽን ተካፍለሽ ከተማ ገባሽ። ምን ንብረት ያደረግነው ጫማ ሳይቀር ተጠቅመን በቃ በፈጣሪ መቸረካ ላይ ታለሽ? ምን ጨረቃ ሜዳ ላይ ነው እንዲታለ ጎዳና ላይ ትሽ አሁን ቢኖርን ይሄን አልፎ አሁን ሞት የተዘጋጀው ብዙ ስላለ ስሙታ ደግሞ እንደዛ ሰርሶ ቤት ይሰራል። እናትሽ ታዩሽ ሁለተኛው ላገባ ላገባ ነው። ምን ነው ወንበር ስላልሽ ተገበጣ መቼም ስራ የለም አለ። Happy birthday
አንቺ አሁን ሴት ሲሰማ ያየሽው? አዎ። እንዴ? እኔ ራሴ ስቼ ነበር ነው ማቀው።